ሰላም ናችሁ ዛሬ ከዚህ በፊት ኢንፋይናይት ሲሪስ እንዴት እንደምንደምር ዛሬ ደግሞ ከሱ በተጨማሪ ያው መደመር ነው ግን ትንሽ ለየት ያለ ተመሳሳይ ነው ትንሽ ነው የሚለየው እሱን በተጨማሪ ኤግዛምፕሎችን እንዲሁም ኤክሰርሳይዝ ዋን ፖንት ትንቲን መጨረሻ ላይ እናያለን ወደ ኤክሰርሳይዙ ከመሄዳችን በፊት ግን ኤግዛምፕሎች አሉ ኤግዛምፕሎቹን ሰርተን ኤክሰርሳይዝ ዋን ፖንት ትንቲን መጨረሻ ላይ እንሰራለን ማለት ነው እዚ ጋር ኤግዛምፕል አለ ቀጥታ በኤግዛምፕል ነው የሚጀምረው ምክንያቱም ከበፊቱ ከዚህ በፊት ካየኑ ከእሱ የቀጠለ ስለሆነ ማለት ነው ኤግዛምፕል ዋን የመጀመሪያው ኤግዛምፕል እንደዚህ ቢሰጣችሁ ምን ታደርጋላችሁ እንደዚህ ሲሰጠን ምንድን ነው የምናደርገው መጀመሪያ ያው ከዚህ በፊት ምን ብለናል ሳሞፍ ፓርሻል ኢንፋይናይት ሲሪስ እንዴት ነው የምናገኘው ፓርሻል ሳሞፍ ኢንፋይናይት ሲሪስ ኢኳልቱ ጂዋን ዋን ኦቨር ዋን ማይነስ አር አርገን ነው አር ግን አብሶሊት ኦፍ አር ከስንት ማነሱን ቼክ ማድረግ አለብን ከአንድ ማይነሱን መጀመሪያ ቼክ ማድረግ አለብን የአር ቫሉ ወይ ደግሞ ሬሾ ከአንድ የሚበልጥ ከሆነ አብሶሊት አር ከአንድ የሚበልጥ ከሆነ ምንድነው ማለት ነው ዳይቨርጅ ነው ወይ ደግሞ ኖት ኤግዚስት ነው ስለዚህ ኢንፋይናይት ብለን ነው የምንናገረው ማለት ነው ስለዚህ ወደዚህኛው ኤግዛምፕል እንሂድ ይህንን ለመስራት መጀመሪያ የተወሰኑትን የመጀመሪያዎቹን ሊስት ማድረግ ይጠበቅብናል ሊስት ካላደረግን አናገኝም ማለት ነው ስለዚህ እዚህ ጋር ይሄ ማለምን ማለት ነው እስከ ኢንፋይናይት ይሄዳል ማለት ነው ኢንፋይናይት ሲሪስ መሆኑን የምታውቁት የተሰጣችሁ ሳሚሽን ኢንፋይናይት መሆኑን የምታውቁት ከላይ ምን መኖር አለበት ይሄ በፊት ጂኦሜትሪክ ሲኩዌንስ ወይ አርቲሜቲክ ሲኩዌንስ ላይ ሳሙን ስንፈልግ በሲግማ ኖቴሽን ሳሙን ስንፈልግ እዚህ ጋር ኤን ነበረ እስከ ኤን ነው የሚሄደው ይሄኛው ግን እስከ ኢንፋይናይት ነው

ፋይፍ ቱ ማለምን ማለት ምን ማለት ነው 25 ማለት በያንስ ሁለት ሶስት ሊስት እናደርጋለን እዚጋ ጋር ሳሜሽን ሲግማ ኖቴሽን ኮማ ሲደመር ነው ምንለው ማለት ከዛ አሁንም ኬ ሁለት ሲሆን ምንድነው የሚሆነው ይሆናል ማለት ነው ምክንያቱም ኬ እዚህ ጋር ነው በሲግማ ማለት ስለዚህ ምን ይሆናል ዋን ይሆናል ፋይፍ ዘ ፓወር ኦፍ ዋን ማለት ፋይፍ ነው ስለዚህ ፋይፍ ይሆናል ማለት ነው ሰከንድ ተርሙ ሰርድ ተርሙንም ተፈለጋችሁ ምንድን ነው የሚሆነው ፋይፍ ዘ ፓወር ኦፍ ስሪ ማይነስ ስሪ ነው አለ ኬሚ የሚሆነው ስሪ ይሆናል ስለዚህ ስሪ ማይነስ ስሪ ዜሮ ነው ስለዚህ ፋይፍ ዘ ፓወር ኦፍ ኤኒ ነምበር ፋይፍ ዘ ፓወር ኦፍ ዜሮ ወይ ደግሞ ኤኒ ነምበር ዘ ፓወር ኦፍ ዜሮ ዋን ነው ስለዚህ ፕላስ ዋን እያልን ፋይፍ ዘ ፓወር ኦፍ አር አራት ቢሆንስ ምን ይሆናል ሶስት ሲቀነስ አራት ይሆናል ይህ ማለት ፋይፍ ዘ ፓወር ኔጌቲቭ ዋን ይሆናል ማለት ነው ይህ ማለት ደግሞ ዋን ኦቨር ፋይፍ ማለት ነው ስለዚህ እዚህ ዋን ኦቨር ፋይፍ ይሄ እንደዚህ እያለ ይሄዳል አይቆምም ኢንፋይናይት ነው እስከ ኤን ምና የሚባል ነገር የለው ምክንያቱም እስከ ኢንፋይናይት ነው ሂ የሚለው እዚህ ጋር እንደምናየው ስለዚህ ኢንፋይናይት ድረስ ነው የምንሄደው ማለት ነው ስለዚህ ይህንን ኢንፋይናይት እያደረግን ስንሄድ እንደምታዩት የአርባ እዚህ ጋር እየቀነሰ ነው አደለ። አምስት አለ አምስት አለ አንድ አለ ከዛ ሲደመር አሁን ሌላ ብንጨምር ይቀጥላል ማለት ነው እንደዚህ እያለ እኛ አሁን እዚህ ጋር ምንድነው ኢንፋይናይት ሲሪስ ለማግኘት የሚጠቅመን አርን እና ጂዋንን ካገኘን ሌላውን መስራት እንችላለን ማለት ነው ስለዚህ እዚህ ጋር አርን ማግኘት ነው የሚጠበቅብን አርን ለማግኘት ደግሞ ምን ብለን ጂ ኤን ፕላስ ዋን ኦቨር ጂ ኤን ብለናል ስለዚህ ይሄ ፕሪቪየሱ ለአንደኛው ለኔክስቱ ማካፈል ከሱ ቀጥሎ ላለው ማካፈል ከሱ በፊት ላለው ማለት ነው። ለምሳሌ አንድን ለአምስት ማካፈል ይችላል አምስት ለሃምስት ማካፈል ይችላለው ማለት ነው። ስለዚህ እኔ ለምሳሌ ይሄንን ለዚህ አካፈልኩ ስንት ይመጣል አንድ አምስተኛ ማለት ነው። ስለዚህ አር አንድ አምስተኛ ይሄ ማለት ምን ማለት ነው ኮንቨርጅ ያደርጋል ማለት ነው። ምክንያቱም አብሶሊ ቫልዩ ፋር ሌዛን ዋን ስለሆነ ምክንያቱም አንድ አምስተኛ ከአንድ ያንሳል ስለዚህ ዋን ኦቨር ፋይቭ ሌዛን ዋን ስለሆነ ኮንቨርጅ ያደርጋል ኤግዚስት ያደርጋል ስለዚህ ምን መስራት እንችላለን ማለት ነው በፓርሻል ሳም ፓርሻል ሳም ኦፍ ኢንፋይናይት ሲሪስ ኢዝ ኢኳል ጂ ዋን ኦቨር አር ማይነስ ዋን ማይነስ አር ብለናል እዚህ ጋር እንደሚታየው እዚህ ጋር ሀያ አምስት አምስት እያለ ሲሄድ የመጀመሪያዋ ጂ ዋን ነች ጂ ዋን ደግሞ ሀያ አምስት ሆነ ማለት ነው ሀያ አምስት ሲካፈል ለ ስንት እንላለን ማለት ነው ከአንድ ላይ አንድ አምስተኛ እንቀንሳለን አንድ ሲቀነስ አንድ አምስተኛ ስናደርግ ስንት የሚሆነው አራት አምስተኛ ነው ስለዚህ ከአንድ ላይ አር ማለት አንድ አምስተኛ ስለሆነ አንድ አምስተኛ ስንቀንስ ስንታገኝን አራት አምስተኛ ገኝ አራት አምስተኛ ይህ ማለት ደግሞ ምን ማለት ነው ሀያ አምስት ሲባዛ በአምስት አራተኛ ማለት ነው አደለ በአምስት አራት ላይ ይሄ ስንት ይሆናል? 25 ይባዘ በአምስት ስንት ነው? የአምስት ነው። 125 ኦቨር ፎር ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን ማለት ነው ለዚህ። ስለዚህ ዋናው ነገር ኢንፋይናይት ሲሪየስ ላይ ያ አርን ቫልዩ ነው ካገኘን በኋላ ኤግዚስት ያረጋል ያረጋል የሚለውን መለየት ነው ካላደረገ ፖዚቲቭ ኢንፊኒቲ ወይ ኔጌቲቭ ኢንፊኒቲ ወይ ቫይብሬት ነው የሚሆነው እሱን ብለን መግለጽ ነው ማለት ነው። ስለዚህ እዚህ ጋር መልሱ ስላለ ማየት ትችላላችሁ ማለት ነው በግልጽ እዚህ ጋር ተሰርቷል ማየት ትችላላችሁ ወደሚቀጥለው ኤግዛምፕልቱ ላይ ነው የምንሄደው ኤግዛምፕልቱንም በተመሳሳይ ሁኔታ ነው የምንሰራው የተወሰኑትን ሊስት ማድረግ አለብን የተወሰኑትን ሊስት የምናደርገው ለምንድን ነው ጂዋንን ና ራዲሱን ሬሽዮን ለማግኘት ነው ስለዚህ ሊስት ማድረግ አለብን ማለት ነው ከዚህ ውስጥ የተወሰኑ ኬ የመጀመሪያዎቹን የተወሰኑትን ሊስት ብናደርግ የተሻለ ነው ስለዚህ ለኬ ኬ አንድ ብንሰጠው እዚህ ጋር ኬ አንድ ቢሆን እዚህ ምን ይሆናል ማለት ነው ኔጌቲቭ ዋን ዘፓወሮ ምንድን ነው ኬ ፕላስ እዚህ ጋር ለኬ አንድ ሰጥና ለአንድ ሲደምረ አንድ ሁለት ነው ስለዚህ ስኩዌር ይሆናል ማለት ነው ኢንቱ ቱ ዘፓወሮ ቱ ኦቨርስሪ ዘፓሮፍ ኬ

ስሪ ይሆናል የመጀመሪያ ሲደመር እንላለን ማለት ነው አሁንም ለኬ ደግሞ አሁን አንድ ነው አንድ እንጨምርበትና ሁለት እናደርጋለን ለዚህ ሁለት እንተካለን ማለት ነው እዚህ ጋር ኔጌቲቭ ዋን ዘ ኦፍ ምን ይመጣል ማለት ነው እዚህ ጋር ሁለት ስንተካኬ ቦታ ሁለት ሲደመር አንድ ሶስት ነው ስለዚህ ኔጌቲቭ ዋን ዘ ስሪ ታይምስ ቱ ኦቨር ስሪ ዘ ኦፍ ኬ ነው አይደል የሚለው ኬ ቦታውን ሁለት ነው ስለዚህ ሁለት እናደርጋለን ይህ ማለት ኔጌቲቭ 1 ስሪ ማለት ኔጌቲቭ ስንት ነው ነው ኔጌቲቭ ቱ ኦቨር 3 ማለት ደግሞ ኦቨር ማለት ኦቨር ስንት ነው ኦቨር ነው 4 ኦቨር ማለት ኦቨር ይመጣል ማለት ይህንን ስናበዛው ኔጌቲቭ ዋን ታይምስ ፎር ኦቨር ስሪ ኔጌቲቭ ፎር ኦቨር ናይን ይሆናል ማለት ነው ስለዚህ እዚህ ጋር ፕላስ ሳይሆን ኔጌቲቭ ነው የሚሆኑ ምክንያቱም ፖዘቲቭ ታይምስ ኔጌቲቭ ኔጌቲቭ ስለሚሆን ስለዚህ ኔጌቲቭ ፎር ኦቨር ናይን ይሆናል ማለት ነው ሁለተኛው ቫሉ በቃ እዚህ ድረስ ከሰራን ይበቃናል ወይ አሁንም እዚህ ጋር ለኬ ሶስት እየሰጣ ሜድ ይችላል እንደዚህ እያለ እየደመረ ይሄዳል ማለት ነው እኛ ግን ሁለቱን ከሰራን በቂያችን ነው ምክንያቱም ራዲሱን ለማግኘት ሁለቱ ይበቃናል የመጀመሪያ ደግሞ ጂዋንን ለማግኘት ማለት ነው ስለዚህ ፓርሻል ሳሞፍ ኢንፋይናይ ሲሪስ ፎርሙላችን ምንድ ነው ፓርሻል ሳሞፍ ኢንፋይናይ ሲሪስ ኢኳልቱ ጂዋን ኦቨር ዋን ማይነስ አር ነው አሁን አርን ለማግኘት ምን እናደርጋለን ሰከንዱን ለፈርስቱ ማካፈል እንችላለን ስለዚህ ኔጌቲቭ ፎር ኦቨር ናይን ዲቫይድድ ባይ ቶበር ስሪ ማለት ነው ይህን ክሪስ ክሮስ ክሮስ ስናደርገው እናድርገው ፎር ታይምስ ስሪ ኔጌቲቭ ስንት ነው ኔጌቲቭ 12 ኦቨር 9ታስቱ 18 ነው አይደለ ይህን ለስድስት ለስድስት ማቃለል እንችላለን ኔጌቲቭቱን ለስድስት ስናቃለው ኔጌቲቭ ቱዌልፍን ለስድስት ስናቃል ኔጌቲቭቱ ነው ኔጌቲቭ ፖዘቲቭ 18 ለ 6 እና ቃለ ሶስት ነው ስለዚህ የአር r ማለት ነው ኔጌቲቭ 2 ኦቨር 3 አብሶሉት ኔጌቲቭ ነው ፖዘቲቭ 2 ኦቨር 3 ነው ስለዚህ ኤግዚስት ያረጋል ማለት ነው እዚ r በዚህ መሰረት ጂ ዋን ስንት ያገኘነው ነው ስለዚህ ቶበር ስሪ ኦቨር ዋን ማይነስ የአር ቫሉ ነጌቲቭ ነው ያለገኘው ነጌቲቭ ቱ ኦቨር ስሪ ማለት ነው እንደዚህ ነ እዚ ጋ ቶበር ስሪ ኦቨር አጌን ከአንድ ላይ ሲቀነስ ሲቀነ ፖዘቲቭ ሆነል ስለዚህ ሲደምር ይሆናል ማለት ዋን ፕላስ ቶበር ስሪ ይሆናል ማለት ነው ስለዚህ የስረኛውን መጀመሪያ እንደምረው ምን ይሆናል አንድ ሲደመር ሁለት ሶስተኛ ስንት ነው የሚሆነው አምስት ሶስተኛ አምስት ስለዚህ ሁለት ሶስተኛ ሲካፈል አምስት ሶስተኛ ሆናል ማለት ነው ይህ ማለት ምን ማድረግ እንችላለን ሁለት ሶስተኛ ሲባዛ ሶስት አምስተኛ ማድረግ እንችላለን ማለት ነው ይህ ሶስት በሶስት ይጠፋል ምንቀረ ማለት ነው ሁለት አምስተኛ ማለት ነው ስለዚህ መልሳችን ሁለት አምስተኛ ይሆናል ብለን መመለስ እንችላለን ማለት ነው በዚህ መልኩ ነው የሚሰሩት መልሱን እዚሁ ላይ ማየት ትችላላችሁ እዚህ ጋር በተመሳሳይ ሁኔታ ሁለት አምስተኛ ይመጣል ማለት ነው ወደ ኤክሰርሳይዝ ዋን ፖንት ትንቲ እንሄዳለን ፋይንድ ሳም ኦፍ ኢች ኦፍ ጂኦሜትሪክ ሲሪየስ ነው ስለዚህ ከኤን እንጀምራለን እዚህ ጋር ጂኦሜትሪክ ሲሪየስ አለን የተሰጠን ጥያቄ ኢንፋይናይት ነው አደለም ኢንፋይናይት ሳሙን ነው ወይስ አደለም የሚለው በምንድን ነው እና ብለናል እዚህ ጋር ኤን ከሆነ ምንድን ነው ኤን ከሆነ ምንድን ነው እዚህ ጋር ኢንፋይናይት ነው ስለዚህ ኢንፋይናይት ሳሙን ነው ማለት ነው ምንፈልገው ይነዚህ ነገር ግን እዚህ ጋር ኤን ከሆነ ሊሆን የሚችለው ምንድን ነው ወይ ጂኦሜትሪክ ሳም ነው ወይ ደግሞ አርቲሜቲክ ነው ሊሆን የሚችለው እዚህ ግን ኢንፋይናይት ስለሆነ ሁሉ ሶስቱ ምንድናቸው ናቸው ማለት ነው ኢንፋይናይት ሲሪየስ ናቸው ማለት ነው ኢንፋይናይት ሲሪየስ ፓርሻል ሰማቸውን ነው የምንሰራው ወይ ደግሞ ሰሙን ነው የምንሰራው ማለት ነው ስለዚህ ከኤ ስንጀምር መጀመሪያ ምን ብያቸዋለሁ በኢንፋይናይት ሲሪየስ ላይ አርቲሜቲክ ኢንፋይናንስ ሲሪስ ላይ ፓርሻል ሰሙን ለማኘ ምን ማድረግ አለብን በሲግማ ኖቴሽን የተሰጠውን የተወሰኑትን ሊስት ማድረግ አለብን ስለዚህ ሊስት እናድርጋቸው ከአንድ ጀምረን እንስጥ እዚህ ጋር ለኬኬ ቦታ ሁን ከኬ ከአንድ ንም ጀምረው አንድ ስንተካ እዚ ጋር አንድ ሲቀንሳ አንድ አንድ ነው ስለዚህ ዋን ኦቨር ዘፓሮፍ ዘ ኦፍ ዋን ማይነስ ዋን ዜሮ ነው ስለዚህ ዋን ኦቨር ኦፍ ዜሮ ዋን ነው ዋን ታይምስ ፋይፍ ማለት ነው ስለዚህ የመጀመሪያው ተርማችን ፋይፍ ይሆናል 5 ፕላስ ነው ስለሆነ ማለት ነው ጋር ሁለት ስንት ሁለት ሲቀነስ አንድ ስንት ይሆናል አንድ ነው ስለዚህ ቶ ኦቨር 3 ዘ ማለት 1 ኦቨር ራሱ ነው ዋን ኦቨር ታይምስ 5 ማለት ስንት ነው 5 ኦቨር ማለት ነው ፕላስ ሶስተኛ መቀጠል ከፈለኩኝ የኬ ቫልዩ ሶስት ይሆናል ማለት ነው ሶስት ማለት እዚህ ጋር ኬ ቦታ ሶስት አካሉ ማለት ነው ይህ ምን መሰላችሁ ፋይቭ ታይምስ ዋን ኦቨር ስሪ ዘ ፓወር ኦፍ ኬ ቦታ ሶስት ስተካ ከሶስት ላይ አንድ ስንቀንስ ሁለት ይሆናል ይሄ ማለት ምን ይሆናል ማለት ነው አምስት ሲባዛ ይሄኛው አንድ ሶስተኛ ስኩዌር ማለት ምን ማለት ነው ዋን ኦቨር ናይን ነው ስለዚህ ፋይፍ ኦቨር ናይን ይሆናል ማለት ነው ፋይፍ ኦቨር ናይን ፕላስ ንልና ይቀጥላል ማለት ነው አይቆም እንደዚህ ያለ ነው የሚሄደው ስለዚህ ኛ በፓርሻል ሳም ነው ማለት ነው መስራት ያለብን በፓርሻል ም ኢንፋይናይት ሲሪስ ላይ ስንደምር ፓርሻል ሳም ኦፍ ኢንፋይናይት ሲሪስ ምንድን ያሉ ፎርሙላችን ፓርሻል ሳም ኦፍ ኢንፋይናይት ሲሪስ ኢዝ ቱ ጂ ዋን ኦቨር ዋን ማይነስ አር ብለናል አሁን እዚ ጋር ጂዋንን አግኝተናል ፋይፍ ነች የቀረማን ነው አር ነው አርን ለማግኘት ደግሞ የዚህን ፕሪቪየሱን ኔክስቱን ለፕሪቪየስ ወይ ደግሞ ከፊት ያለውን ለዋለኛው እያካፈልን አንዱ ለአንዱ ማግኘት እንችላለን እኔ አሁን ለምሳሌ ከይሄንን ለዚህ ባካፈል አምስት ሶስተኛ ሲካፈል ለአምስት እናደርጋለን ይሄ ማለት ምን ማለት ይሆናል ማለት ነው ክሪስክሮስ እናደርገው ፋይፍ ኦቨር ፋይፍ ታይምስ ስሪ ይሆናል ዚን ስሪ በስሪ 3 ይጠፋል ስንታገኝን ዋን ኦቨር ስሪ ማለት ስለዚህ r ዋን ኦቨር ስሪ ይሆናል ማለት ነው ማለት ጂዋንን ፋይፍ እንወስዳለን መጀመሪያን ኤሌመንት ተርም ማለት ነው ኦቨር 1 ማይነስ ዋን ኦቨር ስሪ ኦቨር ማለት ነው ዋን ኦቨር ስሪ እናደርጋለን ይሄ ማለት ፋይፍ ኦቨር እዚህ ጋር ከአንድ ላይ አንድ ሶስተኛ ስንቀንስ ሁለት ሶስተኛ እናገኛለን ይህ ማለት ደግሞ ምን ማለት ነው አምስት ሲባዛ ሶስት ሁለተኛ ማድረግ እንችላለን ስለዚህ ስንት ይመጣል አስራ አምስት ሁለተኛ ይሆናል ማለት ለኤ ስለዚህ አስራ አምስት ሁለተኛ ይሆናል ወደ ቢላይ እንሄዳለን ቢላይ የተጠየቅነውን በተመሳሳይ ሁኔታ ነው የሚሰራው መጀመሪያ የተወሰኑትን ሊስት ማድረግ አለብን እዚህ ጋር ለኬ ቫሊዩ አንድ ስንሰጥ እዚህ ጋር አንድ ሲቀነስ እንዲሆና ስለዚህ ቱ ዘ 1 ማይነስ 1 ይሆናል ማለት ነው ቱ ዘ ፓወር 1 ማይነስ ማለት ቱ ዘ ኦፍ 0 ማለት ነው ዋን ይሆናል ስለዚህ የመጀመሪያው ቫልዩ ዋን ይሆናል ማለት ስለዚህ የመጀመሪያው ተርም ዋን ሆነ ማለት ነው ዋን ፕላስ እንላለን ሁለተኛውን ስንሄድበት ኬ ሲሆን ማለት ነው እዚህ ቱ ዘ ምን ይሆናል ማይነስ ቱ ነው ይሄ ማለት ደግሞ ምን ማለት ነው ቱ ዘ ፓወር ኦፍ ከአንድ ለሁለት ስንቀነስ ሲ ፓወሩ ላይ ያለውን ኔጌቲቭ ዋን ይሆናል ይሄ ማለት ደግሞ ምን እንደ 1 ነው ስለዚህ እዚጋ ጋር 1 ኦቨር ነው ሶስተኛ ሁለት ድረስ ኬድን ይበቃናል ምክንያቱም ራዴስ ለማግኘት ዋንን ለማግኘት በቂ ነው ነገር ግን ሶስተኛ ሜድ ሶስት መስጠን ለኬስ ሶስትን ሰጥ ምን ይሆናል ቱ በዛ ፓወር ኦፍ ዋን ማይነስ ኬ ቦታ እዚህ ጋር ስሪ ስንተካ ዋን ማይነስ ስሪ ይሆናል ይሄ ማለት ምን ማለት ነው ቱ ዘ ፓወር ኦፍ ኔጌቲቭ ቱ ማለት ነው ይሄ ማለት ደግሞ ዋን ኦቨር ቱ ዘ ፓወር ኦፍ ፖዘቲቭ ለማድረግ ወደ ታች ስለዚህ ዋን ኦቨር ፎር ይሆናል ማለት ነው ፕላስ ዋን ኦቨር ፎር እንደዚህ እያለ ይቀጥላል ስለዚህ እኛ በምንጠቀማለን በፓርሻል ሰም በፓርሻል ሰም ኢንፋይኔት ሲሪስ ላይ ፓርሻል ሳም ኦፍ ኢንፋይኔት ሲሪየስ ፎርሙላ ከዚህ በፊት ደጋግመን ነው ፓርሻል ሳም ኦፍ ኢንፋይናይት ሲሪዝ ምንድን ያልነው ጂዋን ኦቨር ዋን ማይነስ አር ነው ያለው አሁን እዚህ ጋር ጂዋን እዚህ ጋር ዋን ነው የሚቀረን አር ነው አርን ለማግኘት ደግሞ ፕሪቪየሱን ኔክስቱ ለፕሪቪየስ ለማካፈል ነው ስለዚህ አንድ ሁለተኛ ይመጣል ማለት ነው አንድ ሁለተኛ ለአንድ ስናካፍል አንድ ሁለተኛ ስለዚህ አራችን አንድ ሁለተኛ ነው አንድ ሁለተኛ ከአንድ ያነሰ ስለሆነ ኤግዚስት ያደርጋል ብለን ንወስንና እንሄዳለን ማለት ነው ስለዚህ እዚህ ጋር ስንት ነው ማለት ነው አንድ ነው ስለዚህ ዋን ኦቨር እዚህ ጋር አር ቦታ አንድ ሁለተኛ ገኝናል የአር አንድ ሁለተኛ ገኘት ስለዚህ ከአንድ ላይ አንድ ሁለተኛ ስንቀንስ አንድ ሁለተኛ ይሆናል ይህ ማለት ደግሞ ማለት ነው አንድ ሲባዛ ሁለት አንደኛ አድርገን መውሰድ እንችላለን ይህ ሁለት ይሆናል ማለት ነው ስለዚህ ለቢ መልሳችን ሁለት ብለን መመለስ እንችላለን ማለት ነው ወደ ሲ ላይ ስንሄድ ሲ ላይ የተሰጠንንም በተመሳሳይ ሁኔታ ነው የምንሰራው እዚ ጋር ፋ ፓወር ኬ ማይነስ ስሪ ነው የሚለው ማለት ነው ይሄ እዚጋ ጀነራል ተርሙ እንደዚህ ነው የሚለው ኬ ዋን ሲሆን ከዋን ስለሚነሳ ምን ይሆናል ማለት ነው ፋይቭ ዘ ፓወር ኦፍ ዋን ማይነስ ስር ይሆናል ማለት ነው ይህ ማለት ደግሞ ፋይ ዘ ኦፍ ኔጌቲቭ ቱ ይሆናል ይህ ማለት ደግሞ ማለት ነው ዋን ኦቨር ፋይ ዘ ፓወር ኦፍ ቱ ማለት ነው ወደ ፖዘቲቭ ለመቀየር መገልበጥ እንችላለን ይህ ምን ይሆናል ዋን ኦቨር ትንቲ ፋይ ይሆናል ማለት ነው ፈርስት ተርሙ ስንት ይሆናል ማለት ነው ዋን ኦቨር ትንቲ ፋይፍ ይሆናል ማለት ነው ወን እንላለን ማለት ነው ሁለተኛው ሁለተኛውን ተርም ደግሞ ማግኘት አለብን ምኑ ለማግኘት ራዴስ ለማግኘት ማለት ነው ራዴስ መስራት አለብን ስለዚህ ሁለተኛውን ለኬ ሁለት ማለት ስለዚህ ፋይፍ ቱ ቦታ ሁለት ስንተካ ማለት ነው ይህ ማለት ምን ይሆናል ማለት ነው ፋይቭ ማላ ፋ ዘፓወሮፍ ኔጌቲቭ ን ይሆል ለፋ ኦፍ ኔጌቲቭ ዋን ማለት ደግሞ ዋን ኦቨር ፋ ማለት ነው ስለዚህ ፕላስ ዋን ኦቨር ፋ ፕላስ እያለ እስከ ኢንፋይኔት ስለሚል እስከ ኢንፋይነት ይሄዳል አይቆመም ስለዚህ እኛ ፓርሻል ሳም ሳሙፍ ኢንፋይነት ሲሬስ ፎርሙላችን ምንድነው ጂ ቨር አ ነው ይነስ አር ነው የሚቀረን ምንድን ነው እዚህ ጋር ጂዋን ዋን ኦቨር ትንቲ ፋይቭ ነው አር ነው የሚቀረን አርን እንፈልግ መጀመሪያ ቀጥታ እዚህ ውስጥ ከመግባታችን በፊት አር እዚህ ኳልቱ ምንድን ነው የምናደርገው ጂቱን ለጂዋን ማካፈል ይችላለሁ ካፈል ስለዚህ ዋን ኦቨር ፋይቭ ኦቨር ዋን ኦቨር ትንቲ ፋይቭ ማለት ነው አይደለ ወይ ደግሞ ሲካፈልም እዚህ ጋር ማድረግ ትችላላቸው ይህን ገልብጠን ማብዛት ነው ወይም ደግሞ ገልብጠን ስናበዛው ምን ይሆናል አንድ አምስተኛ ሲባዛ 25 ኦቨር 1 ይሄ ሲቀለጥጥ ኦቨር ዋን ምን ይሆናል አምስት አምስተኛ ይሆናል ማለት ነው ስለዚህ አምስት ይሆናል ወይም ደግሞ ራዲየሱን ለማግኘት እዚህ ጋር ሲካፈል ማለት ትችላላችሁ ተፈለጋችሁ ሲካፈል ስንት ማለት ነው ሲካፈል ለአንድ አምስተኛ ማለት ነው ይሄ ለዚህ ሲካፈል አንድ ሀያ አምስተኛ ስናደርግ እዚህ ጋር ክሮስ ክሮስ ስናደርገው አንድ ሲባዛ አምስት ሀያ አምስት ነው ሀያ አምስት አምስት ሲባዛ አንድ አምስት ይሆናል ስለዚህ ምን ማለት ነው አምስት ራዲየሳችን ምን መጣ አምስት መጣ ማለት ነው ይሄ ማለት ምን ማለት ነው አብሶሉት ቫልዩ ፋር ምን መምጣት አለበት የኤግዚስት እንዲያደርግ ሌዛን ዋን መምጣት አለበት እዚህ ጋር እንደምናየው የአር ቫልዩ አምስት ነው አምስት ከአብሶሉት ቫልዩ ሲወጣ አምስት ነው ፋዝ ሌዛን ዋነው ፎልስ ማርል አይሆኑም ስለዚህ የምናያደረግም ኤግዚስት ያደረግም ማለት ነው ምንድነው ፖዘቲቭ ነው ኔጌቲቭ ነው የሚለውን ለማወቅ የአር ቫል ዋን ከሆነ ዋን ከሆነ ምንድና ያለው የጂ ላይ ዲፔንድ ሆናል እዚ ጋር የጂ እንደምናየው ስንት ነው ግሬተርዛን ዜሮ ነው ፖዘቲቭ ኢንፋይኔት ማለት ነው ስለዚህ ፖዘቲቭ ኢንፊኒቲ ሆናል ማለት ነው መልሳችን ኤግዚስት አያደርግም ማለት ነው ፓርሻል ሰሙ ይሄ ነው ብለን መግለጽ አንችልም ስለዚህ ለሲ መልሳችን ምንድን ነው ማለት ነው ፖዘቲቭ ኢንፊኒቲ ብላችሁ መመለስ ትችላላችሁ ማለት ነው በዚህ መልኩ መስራት ትችላላችሁ ሲ ወደ ዲ ላይ እናልፋለን ዲንም ለማግኘት ምንድነው የምናደርገው መጀመሪያ ሊስት ነው የምናደርገው እንደተለመደው ስለዚህ ለኬ ቫሊዩ ከአንድ እዚህ እንሰጣለን ስሪ ኦቨር ፎር ዘፓወር ኦፍ ምን ይሆናል ኬ ቦታ ላይ እዚጋ አንድ ስንተካ አንድ ሲደመር ሶስት አራት ይሆናል ኬ ኦቨር ፎር ኦፍ ፎር ታይምስ እዚህ ጋር ሌላ ቁጥር ቱ ኦቨር ስሪ ዘፓወር ኦፍ ምን ይሆናል ዚ ኬ ቦታ አንድ ስንተካ አንድ ሲቀንስ ሁለት ኔጌቲቭ አንድ ነው የሚሆነው ማለት ነው ይህ ስሪ ኦቨር ፎር ማለት ምን ማለት ስሪ ኦቨር ፎር ዘፓወር ፎር ማለት ምን ማለት ነው ስሪ ዘፓወር ፎር ማለት አንድ ማለት ነው 81 ኦቨር ፎር ዘፓውሮፍ ፎር ማለት ደግሞ ስንት ነው 256 ማለት ነው ስለዚህ ሲባዛ ይሄ ደግሞ ዘፓወር ስለሆነ ፖዘቲቭ ለማድረግ መገልበጥ ነው ሁለት ሶስተኛው ሶስት ሁለተኛ ርቀን ፖዘቲቭ ሲባዛ ሶስት ሁለተኛ ይሆናል ማለት ነው ስለዚህ 81 ሲባዛ በሶስት ስንት ነው 243 ነው 243 ኦቨር 256 በሁለት እና በዛው ደግሞ ስንት ነው 512 ማለት 512 ስለዚህ የመጀመሪያው ተርም የዚህ ስንት ነው የሚሆነው ማለት ነው 243 ኦቨር 512 ማለት ነው። 512 ሲደመር አንደኛ ቢያንስ አሁን ምን ማግኘት አለብን? ሁለተኛውን ተርም ደግሞ ማግኘት አለብን። ምክንያቱም ራዴስ ለማግኘት ማለት ነው ቢያንስ ሁለተኛው ተርም አግኝተ ነው ራዴስ መስራት የምንችለው። ስለዚህ እዚህ ጋር አሁን ኬ አንድ ስናደርግ የመጣለን ይሄን ሁለት ስናደርግ ኬ ሁለት ሲሆን እዚህ ላይ ሁለት ሲደመር ሶስት ስንትን የሚሆኑ አምስት ለዚህ ስሪ ሪቨር ፎር ዘፓወር ፍ ፋይቭ ታይምስ እዚህ ጋር ስንትን የምንተካው ሁለት ነው የምንተካው ሁለት ስንተካ ሁለት ሲቀነስ ሁለት ዜሮ ማለት ነው ዘፓወር ዜሮ እናደርጋለን ይሄ ስሪ ዘፓወር ፍ ፋይቭ ማለት አራት መቶ አርባ ሶስት ነው አራት አርባ ሶስት ሶስት ሲባዘ ሶስት ሲባዘ ሶስት ማለት ነው ስሪ ዘፓወር ፍ ፋይቭ ፎር ዘፓወር ፍ እዚህ ጋር 243 ተመስጥ ኢትዮጵያ ፖወር ፎር ዘ ማለት ደግሞ ስንት ነው ፎር ዘ ፓወር ማለት 5 ማለት አራት ማለት ነው አራት ማለት ነው ስለዚህ ሲደመር ሁለት ኦቨር 1024 ማለት ኦቨር ማለት ምክንያቱም እዚህ ጋር ኦቨር ዘ 0 ማለት ዋን ነው ስለዚህ ሲባዛውን ብናደርገው የሚያወስል ሆነ ማለት ነው ስለዚህ ይህን አገኘን ማለት ነው ጂዋንን አገኘን አሁን የሚቀረን ራዴስ ነው ራዴስ ለማግኘት ደግሞ ሁለት ተርሞች ካገኘን ይበቃናል ብለናል ይሄ ይቀጥላል ባይዘ ወይ ሶስት አራት እያለን ስለምንሄድ ይቀጥላል ማለት ነው ኢንፋይነት ድረስ ነው ስለዚህ ራዴሱን ለማግኘት ደግሞ ምን ማድረግ ነው ያለብን ይህንን ለዚህ መካፈል ስለዚህ ሁለተኛው ለአንደኛው ስናካፍል 243 ኦቨር 512 ዲቫይድድ ባይ ሶስት ኦቨር እንደዚህ ሰው እንደዚህ አደለ የምናካፍለው ምክንያቱም ፕሪቪየሱን ኔክስቱን ለፕሪቪየስ ነው ስለዚህ ይህንን

አስራ ሁለት ኦቨር አንድ ሀያ አራት ሲባዛ አንድ አራት ሲባዛ በሁለት መቶ አርባ ሶስት መቶ ማለት ነው። ይህ መቶ አርባ መቶ አርባ ይጠፋል። ምን ማለት ነው? አምስት መቶ አስራ ሁለት ኦቨር አንድ አራት ማለት ነው። እንዲሻራ ስለዚህ ራዲየሳችን ይህንን ለ512 ስናካፍል አንድ ነው ይህ ለ 12 ስናካፍል ስንት ነው ቱ ስለዚህ ራዲየሳችን ዋን ወርቱ ኤግዚስት ያደረጋል ምክንያቱም ሌዛን ዋን ስለሆነ ማለት ነው ከዛ በኋላ ምንድን ነው የምናደርገው ፓርሻል ፓርሻል ሳም ኦፍ ኢንፋይናት ሲሪስ ኢዚኳል ቱ ጂ ዋን ኦቨር ዋን ማይነስ አር ብለናል እዚህ ጋር ጂ ዋን ስንት ነው የመጀመሪያው ማለት ነው ሁለት መቶ አርባ ሶስት ኦቨር አምስት መቶ አስራ ሁለት ነው ኦቨር ከአንድ ላይ አንድ ሁለተኛ ነው አር የምንቀንሰው አንድ ሁለተኛ ስላገኘን አንድ ሁለተኛ ይሆናል ማለት ነው ስለዚህ ይህን ገልብጠን ማብዛት እንችላለን ገልብጠን ስናበዛ በዛ ምንድነ የሚሆነው ሁለት መቶ አርባ ሶስት ኦቨር አምስት መቶ አስራ ሁለት ሲባዛ ኦቨር ዋን ነው የምናደርገው ማለት ነው። ስለዚህ ይህንን ስናቃልለው ምን ይሆናል? 243 እንደነበረ ይሄ 243 ሲባዛ በሁለት ነው የምናደርገው ማለት ነው። ይሄን ከምናበዛ እናቃል ይሄንን ለዚህ ስናካፍለው ለሁለት ስናካፍል ይሄ ለሁለት ይጠፋል እዚህ ምን ይቀራል? አንድ ሲባዛ ኦቨር ለሁለት 56 ነው ያለ የሚሆነው 512 ን ለሁለት ስናካፍል 256 ማለት ነው ስለዚህ ማልሳችን 243 ኦቨር 243 በር 256 ይሆናል ማለት ነው ለዲ በዚህ መልኩ ማስራት ትችላላችሁ ማለት ነው ኔክስት ታይም ሪከሪንግ የሚለውን ያለን ኢንፋይና ሲሪስ እንዴት እንሰራዋለን የሚለውን አብረን እናያለን ማለት ነው ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ ጥያቄ ካላችሁ ጥያቄያችሁን ከዚህ ቪዲዮ ኮሜንት ስር ጻፉልኝ መልካም ጊዜ